በኦሮሚያ ክልል በቦረና ዞን የያቤሎ አጠቃላይ ሆስፒታል ከ1.2 ሚሊዮን በላይ የህብረተሰብ ክፍሎችን ያገለግላል። አጠቃላይ ሆስፒታሉ ከቦረና ዞን በተጨማሪ ለአጎራባች የደቡብ ክልል ዞኖችም አገልግሎቱን ይሰጣል። የያቤሎ አጠቃላይ ሆስፒታል የእናቶች ጤናን ለመጠበቅ የሚያስችል የቅድመ ወሊድ፣ የወሊድና የድህረ ወሊድ አገልግሎት በተሻለ ብቃትና ጥራት አገልግሎት ይሰጣል። ለዚህ ደግሞ ወይዘሮ ሙና አሮኒ ምስክር ናቸው። እኔ እውነት ያው ሙያቸውም ስለሆነ በቃ እግዚአብሔር ያክብርልን። እውነት ያው በቃ አገልግሎት ነው ይሄም እና በጣም ነው በቃ ለሰው ያላቸው ሪስፔክት፣ መስተንግዶ፣ ስነ ምግባር ደስ ይላል። በጣም ነው ደስ የሚል እና በጣም ሁሉ ከዛ ከካርድ ክፍል ጀምሮ እስከ አጠቃላይ እስከ ጽዳት፣ እውነት ንቅድም ጽዳቷም ረዳኛለች። በጣም ለስምንት ሩብ ጉዳይ ነው ወለድኩኝ። በጣም አገዘችኝ። ከእሷም በቃ ከላይ እስከ ታች ማለት ነው ከሚያስወልዱትም ጭምር እና በጣም ደስ ይላል። ስራቸው መስተንግዷቸው በጣም እና አጠቃላይ እግዚአብሔር ያክብርልን። የያቤሎ አጠቃላይ ሆስፒታል የሕክምና አገልግሎት የሚሰጥባቸው ክፍሎች ግልጽ በመሆናቸው ለአገልግሎት ምቹ እንዲሆን አድርጎታል። ይህ ብቻ አይደለም። አንድም ህመምተኛ በሆስፒታሉ ቅጥር ግቢ ውስጥ ተገኝቶ ከሕክምና ነፃ የማድረግ ሥራ በያቤሎ አጠቃላይ ሆስፒታል ተግባራዊ እየሆነ ነው። አልካኔ ጉያላከንም ንብረ እጃኔን ጋፈተን ሁለት ሰዓት ሰዓት ልሜን ጌን ልኑር በሆስፒታሉ ተኝቼ እየታከምኩ ነው። ጥሩ ህክምና ነው የሚሰጡት። ባለሙያዎቹም እንክብካቤያቸው በጣም ደስ ይላል። በየሰዓቱ ይጠይቁናል፣ ምን ጎደለ ይሉናል። የሆስፒታሉ ባለሙያዎች እጅግ በጣም ተባባሪና ቀና ናቸው። ጉያ ቀራሉ ፈለ ጉያ ለሜስቶር ተንሳርጌ ጉያ ለሜስቶር ለር ጉያ ተስቶር ተንሳርጌ ጉያ ጩፋ ደስማ ዱራት ደም ጅራ ማለ ወደዚህ ሆስፒታል ልጄን ይዤ ስመጣ ለሶስተኛ ጊዜ ነው። ከዚህ በፊት ከነበረው አንጻር አሁን ተሻሽሏል። ባለሙያዎቹ አቀባበላቸው ጥሩ ነው። ሆስፒታሉም እንዳያችሁት ንጹህ ነው። የምግብ አቅርቦትም እጅግ በጣም ጥሩ ነው። ባለሙያዎቹ ባደረጉልን ሕክምና ልጄም ድና ልንወጣ ነው። ኳሊቲ ኦፍ ኤር ሰርቪስን ማምጣት ከፈለግን መጀመሪያ ሰዓት እና ክሊን ላይነሱን ማስተካከል ነው። ሆስፒታል ውስጥ እቺ ከቸት የምትለው ክሊን ላይነስ እና ታይም ላይነስ ኬር በትክክል ሆስፒታል ላይ ተግባራዊ ሆነው ከዛ በኋላ አንድ ኢንስቲቱሽን በራሱ ትራንስፎርም ይሆናል ማለት ነው። በዋናነት እኛ በጣም ተግባራዊ ያደረግነው ያው ይሄ ከጤና ጥበቃ እንደወረደ ወደ ሆስፒታላችን ቶሎ ነው ተግባራዊ ያደረግነው። በተለየ በታይሙ በሰዓት ገብቶ አጠቃላይ በሽተኛ ከኛ የሚፈልገውን ሰርቪሶቹ በታይም መስጠት፣ ከዛ ታይም ብቻ ሳይሆን የሆስፒታሉን አጠቃላይ ክሊንላይነስ እና የሰርቪሱን ኳሊቲ ከሳቱ ጋራ በየጊዜው አብሮ እናካሄዳለን። በኳሊቲ አንጻር ስናየው አጠቃላይ ኳሊቲ ዩኒት ሆስፒታል ውስጥ ተቋቁሟል። በኳሊቲ ዩኒት ሆስፒታል ላይ በየትኛውም ጋፕ ላይ አሰስ እናደርጋለን። በየጊዜ ኮሚቴ ወጥቶ የያቤሎ አጠቃላይ ሆስፒታል በተገልጋይ ከሚነሱ ቅሬታዎች አንዱ የሰዓት አጠቃቀም ነው። ሆስፒታሉ ከተገልጋዮች የሚነሱ ቅሬታዎችን ለማስተካከል ከጤና ሚኒስቴርና ከኦሮሚያ ጤና ቢሮ የሚወርዱ አዳዲስ አሰራሮች ተግባራዊ ያደርጋል። በፊት ሁለት ተኩል ነው የምንገባ እንደ ማንኛውም ሰራተኛ ማለት ነው። ከዛ ይሄ ነገር የስራ ሎድ በዛብን ብለን ዋናው ኃላፊውን አማከርን። ከዛም በኋላ ይሄ ነገር እንደዚህ ቢሆን ይመረጣል፣ ለእኛም አሪፍ ነው፣ ሎድ አይበዛብንም። እንደዛ ስለሆነ ይህንን አስተካክለን አንድ ተኩል ገብተን አምስት ተኩል ብንወጣ ምን አለበት ብለን ተነጋገርን። ከዛ አሪፍ ነው ይሄ የተቀደሰ ሀሳብ ስለሆነ ቀጥሉበት፣ እኛም የሚያከራክረን ነገር የለም፣ ስለዚህ ይህንን ቀጥሉበት ተባለ። ከዛ በጣም ውጤታማ ሆን። ለምን ሰው እዛ አካባቢ አይበዛም፣ ያለውም ሰው በጊዜ ተዘናግዶ ይወጣል። ከዛ እዛ አካባቢም ትንሽ በፊት እንትን ነበረ፣ ሰው ጫጫታ፣ ከሰው ጋር ግጭት ነበረ። ከዛ ሙሉ በሙሉ ግጭትም ቆመ፣ ሁሉም ነገር ተስተካከለ። እዚ አካባቢ ሪፎርም ሲመጣ ለእኔ ይጠቅመኛል ብሎ የሚመጡት ኢኒሽቲቮች፣ ሆስፒታል ሪፎርሞች፣ የጤና ጣቢያ ሪፎርሞች፣
ሁሉንም የሚመጡት ሪፎርሞች እኔ ነኝ መጀመሪያ ኢምፕሊመንት ማድረግ ያለብኝ ብሎ ወስዶ ቢተገብር መጀመሪያ ሳስፋይድ ይሆኑ እዛ አካባቢ ሆኖ ሰርቬ የሚደረግ ህዝብ ስለሆነ ሪፎርሙን አውቆ አምኖ ኢምፕሊመንት ማድረግ ወሳኝ ነገር ነው። የያቤሎ አጠቃላይ ሆስፒታል የውሃ ጥረት ክፉኛ ቢፈትነው ሆስፒታሉን ንጹህ ከማድረግ ያገዳቸው አንዳች ነገር የለም። የውሃ ጥረታቸውን ለመቅረፍ በሃያ ጋር እየገዙ ይጠቀማሉ። ውሃ የለንም ብለው ያቆሙት ስራ የለም። ለዚህ ደግሞ ሆስፒታሉ ጠንካራ አመራርና ባለሙያዎች እንዳሉት ማሳያ ነው። ያበሉ ላይ ሲታዩት ኦልሞስት ውሃ የለም፣ በጣም ከባድ ቦታ ነው። ሌላ ሆስፒታል የሚችሁት በሚችሁት ያሉ ሆስፒታሎች ግን ይሄን በሪፎርም ኢምፕሊሜንቴሽን ሲታይ ኦልሞስት ብዙ ቦታ ላይ አይሰራም። ሴንትራል ኦሮሚያ ላይ አሁን ቢትወስድ እና ፔሪፌራል ኤሪያ አካባቢ ፔሪፌሪ ላይ ቢወሰድ ኦልሞስት ሪፎርም ኢምፕሊሜንቴሽኑ ወዴት የተከባቢ ነው ቢታይ በጣም ኮሚቴድ ሆኖ ሪፎርሙን ወስዶ ሙሉ በሙሉ ሰዓታቸውን ሰጥቶ ሰራተኛን አሳትፎ ሞባላይዝ አድርጎ ህዝቡን ሞባላይዝ አድርጎ የሚሰሩበት ቦታ የት ነው ቢባል ኦልሞስት ዳር በጣም ይሰራሉ። እዛ አካባቢ ችግር ያለባቸው ቦታዎች ላይ ውሃ የሌለበት ቦታ ላይ በረሃ አካባቢ ላይ እነዚያ አካባቢ ላይ በጣም ብዙ ስራዎች ሲሰሩ እናያለን። ውሃ ብቻ ስለሌለ ዛሬ ሰርቪስ ቆም ላብራቶሪ ምናምን እኛ ጋ የለም። ባይዘ ወይ ቁጭ ብሎ በራሳቸው የሚቻለውን ነገር ተወያይቶ ፈቶ ይህን እንችላለን ብሎ ከዛ ማይቻለው ብቻ ነው ወደ ማናጅመንት የሚቀርበው። ማናጅመንቱ ከዛ በኋላ ያው ብዙ ዲፓርትመንቱ ስለወከለ እዚህ እንትን መፍትሄ ይሰጣል። የያቤሎ አጠቃላይ ሆስፒታል የድንገተኛ ሕክምና ክፍሉን አዘምኖታል። አንድ ህመምተኛ በድንገተኛ ሕክምና ክፍሉ ለ24 ሰዓት ብቻ ነው ቆይታ የሚያደርገው። በክፍሉ ተገቢ ሕክምና ከተደረገላቸው በኋላ ተጨማሪ ሕክምና የሚያስፈልጋቸው ተገልጋዮች በተኝቶ ሕክምና አገልግሎት ይሰጣቸዋል። ኢመርጀንሲ ከ24 ሰዓት በላይ የሚቆዩ በሽተኞች አሉ። ያ ነገር በናሽናል ደረጃ ያለው 0% ማምጣት ላይ ነው። የኛ ፐርሰንት አሁን ቤዝ ላይኑ ሲሰራ ኦልሞስት ወደ 7% ነበረ። እሱን አሁን ለማውረድ እየሰራን ያለውን አሁን 3% ላይ ምናምን ደርሰናል። ህመምተኞች ውስብስብ የሆነ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ፍላጎት ያላቸው ሰብአዊ ፍጡር መሆናቸውን የሚረዱ እንዲሁም የህመምተኞችን ችግር እንደ ራሳቸው አይተው ሰውን ማዕከል ያደረገ አገልግሎት የሚሰጡ ባለሙያዎች በያቤሎ አጠቃላይ ሆስፒታል መገኘታቸው ስራውን ቀላል አድርጎታል። ሲአርሲ በተሟላ መልክ አገልግሎት እየሰጡ ነው ወይስ እንዴት ነው የሚለውን ነገር ብዙ ቦታ ላይ እኛም አሰስ አድርገን ጥሩ ሁኔታ ላይ ኢምፕሩቭመንት ላይክ በ2011 ሲታይ ፔሽንት ሳትስፋክሽን ሰርቬይ በሪጅን ወደ 45 አካባቢ ነበረ። በዚህ ዓመት ደግሞ ወደ 68 አካባቢ መጥቷል። አንዳንድ የተወሰኑ ፋሲሊቲ ላይ ተሰርቶ ጥሩ እንትኖች አሉና ይሁንና አሁንም ብዙ መስራት ይፈልጋል። ግን ጥሩ ኢምፕሩቭመንት ያለ መሆኑን የሚያሳይ ፋሲሊቲ ወደ ፔሽንት ሳትስፋክሽን እየሄደ ያለበት ሁኔታ ነው ያለው። በሲአርሲ አንጻር፣ በኳሊቲ ኦፍ ሰርቪስ አንጻር፣ በመድኃኒት አገልግሎት አካባቢ ያሉም በየጊዜ ኦዲት የሚያደርጉት በየወሩ እንትን አለ፣ በዚህ ኦዲት አለ። በተለየ ሲአርሲ ፎከስ ተደረገ። ይህን አንደኛ ፔሽንቱን ኢንተርቪው ነው የምናደርገው፣ ሁለተኛ ደግሞ ሎግ ቡክ ወይም ስጀሽን ቡክ አስቀምጠናል። አንደኛ ይህን እንትን ስናደርግ አትሊስት እነዚህ ኮሚቴዎች ወጥቶ በተለያየ ዲፓርትመንት ላይ ተከፍሎ ይጠይቃሉ። ፔሽንቶቹ መቼ ነው መጣው፣ ምን ያክል ነው ቆየ፣ ሰርቪስ አግኝተናል ብሎ በራሳቸው ቼክሊስት ዴቨሎፕ አድርጓል፣ በዛ ይጠይቃሉ። ሌላ ከስጀሽን ቡክ እና ሎግ ቡክ ምንሰበስበዋለ እሱን አጠቃላውን ኦዲት ካረግነው በኋላ እዚህ መጥቶ ለማናጅመንት ሲነር ማናጅመንት ይቀርባል። ዲፓርትመንት ሄዶቹ ስላሉ ይህንን እዚህ ቁጭ ብሎ ሰማሉና የራሱ ችግር እንደሆነ ያምኖበት እዛ ሄዶ በዲፓርትመንት ደረጃ ራሳቸው ወያያሉ። ባዚ ወይ ይህንን ቅሬታውን በየጊዜው ነው የምንሰማ፣ በየጊዜው ነው መስማት ብቻ ሳይሆን እንፈታለን። የተከበራችሁ ተመልካቾቻችን፣ በያቤሎ አጠቃላይ ሆስፒታል የነበረን ቆይታ ይህንን ይመስል ነበር። በሆስፒታሉ ያሉ መልካም ተሞክሮዎች በሌሎች የሀገራችን ሆስፒታሎች እንዲስፋፉ እንመክራለን። ጤና ይስጥልን።